አታደርስብን ያ ሰው ሲቆጣ የዳኛው አሽከር ገበየው መጣ የትግሬ መሬት ይብላኝልህ ቀርብ ባንተ እነ ገበየው እነ ባሻህ የዳኛውን ፊት ሳያየው ገበየው ቀረ በተመኘው ታጭዶ ሲወቃ አድዋ ላይ ገብስ አናፋው ዘልቆ በመትሬድስ ካድዋ ዘማቾች ካድዋ ጀግኖች ዘማቾች መካከል መሰንቆ አንግበው ወደ አድዋ የዘለቁ አለማጫዎች ወይ ማዝማሪዎቻችን ይጠቀሳሉ ከላይ ያስደመጥኳችሁን ግጥም ደግሞ እንግዲህ አድዋ ላይ ከዘመቱት ጀግኖች መሰንቆ ተጫዋቾች ወይ ማዝማሪዎቻችን መካከል ሐሰን አማኑ የገጠመውን በመሰንቆ ታጅቦ የገጠመውን ግጥም ይሆናል ማለት ነው ሐሰን አማኑ በብዛት የሚታወቀው ገበየው ቢሞት ተተካ ባልቻ መድፋ ገለባጭ ብቻ ለብቻ በተሰኘው ግጥሙ ነው እንግዲህ ዛሬ አድዋ 125ኛ ዓመት ባሉን ያከበርን ነው ሰላም ጤና ይስጥልን የምድረ ቀደምት ግጥም በመሰንቆ ፕሮግራም ተከታታዮቻችን ፕሮግራማችን ጀምሯል እንግዲህ ይህ የድል በዓል ነው ይህ ለነጻነት ለኩልነት ለሰውነት የተከፈለ ታላቅ በዓል ነው ፕሮግራማችን የምንጀምረው በተወዳጅ አለማጫዎቻችን ወይም አዝማሪዎቻችን በሐረግነሽ ሐብታሙና በወረታው ወቅ ደመቅ ያለ ጣፋጭ የአዝማሪ ጨዋታ ይሆናል ተከታተልን እንመለስ ያውቋል ጣሊያኖቹ ክብር ይገባለኝ ለአድዋ አርበኞቹ ክብር ይገባለኝ ለአድዋ አርበኞቹ ዘመን ይለኝ ነፃነት አውጥተው ለሰጡን አገርን ነፃነት አውጥተው ለሰጡን አገር እግዚአብሔር ይመስገን አለም በክብር እግዚአብሔር ይመስገን አለም በክብር ያድዋ ተራራ ጀግኖች ያለቁበት ያድዋ ተራራ ወንዶች ያለቁበት እሳት ቢጠፋን ረመጣለበት ጠንክረን እንስራ አኑን ስደተኛ ጠንክረን እንስራ አኑን ስደተኛ ክብር ላድዋ ድል ለጀግኖች አርበኛ ዘመን ይለም እጃቸውን ያልሰጡ ለጣሊያን ወረራ እስኪ ሁላችንም ስላድዋ እናውራ
ናሙራ አጥንተ ከስክሶ ደማቸውን ፈሶ ከላይ እስከታች አልያመሰከሩ ላዶ አርበኞች ሰበብይና ፈጣኑ ጊዮርጊስ በንባባሯቸው ፈጣኑ ጊዮርጊስ በንባባሯቸው አጼ ምኒልክ ነው ቆራርጦ ጣላቸው አጼ ምኒልክ ነው ተገላገላቸው ተውማነ የኔ አለም ብዙ ሀገራት የነጻነት በዓላቸውን ያከብራሉ። እኛ ደግሞ ድለኞች ነንና የድል በዓላችንን እናከብራለን። እንግዲህ የአድዋ በዓል በመላው የሀገራችን ክፍሎች በድምቀት እየተከበረ ይገኛል። ጎንደር ተገኝተናል። ጎንደር ላይ የነበረው የአድዋ በዓል አከባበር ምን መልክ እንደነበረው ለናስቀኛችሁ ወደናል። ተከታትለን እንመለስ። ¡Gracias!
የጀግና ታሪኩ መቼ ይጠፋል? የጀግና ታሪኩ መቼ ይበታል? ዘላለም ይኖራል። You're